አይ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ሁሉ አማን፣ ሁሉ ሰላም ነው? እኔ እግዚአብሔር ይመስገን ባለሁበት በጣም ደህና ነኝ። እንግዲህ ዛሬ ደግሞ እንደተለመደው በሌላ ቪዲዮ ከተፍ ብያለሁ። እንግዲህ ዛሬ የማሳያችሁ ነገር ምንድን ነው? ሁለት ነገሮችን ነው የማሳያችሁ። እሱም ምንድን ነው? የሁለት ነገሮችን ልዩነት ነው የማሳያችሁ፣ በአይፒ እና በፒፒ የሚባል አዲስ አሁን ቴሌ ያመጣ አሰራር አለ። ስለዛ ድሮ አይፒ ይሰጠን ነበር፣ በአይፒ አድሬሳችን ነው ዋይፋይ የምንጠቀሙ። አሁን ግን ያለ አይፒ ሳይሰጠን የምንጠቀም ሲስተም ነው። ምንድነው? እሱም ፒፒኦኢ የሚባል ነገር አዲስ ሲስተም መጥቷልና፣ ስለዛ ስለ ሁለቱ ልዩነት ነው የማሳያችሁ። ልዩነታቸው ምንድን ነው የምለውን ነው የማሳያችሁ። ስለዛ ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ ማድረግ እንዳትረሱ፣ ተከታተሉኝ። እሺ፣ እንግዲህ አሁን የማሳያችሁ ራሰ ሞዴም ወይም ደግሞ ራውተራችን ላይ ገብቼ ነው የማሳያችሁ እና ያው ዋይፋይ ኦልሬዲ ኮኔክትድ ብሏል። ከላይ ዋይፋይ ኮኔክትድ ብሏል። ሶ ክሮም ከፍትና ክሮም ላይ 192 168 11 በምለው እንግዲህ ሎጊን አደርጋለሁ ማለት ነው። በሱን ጊዜ ወደ ውስጥ ያስገባኛል። ዜን እዚህ ጋር አድሚን ዩዘር ኔም እና ፓስወርድ አድሚን የምለውን ከሞላ በኋላ ወደ ውስጥ ገብቼ ነው የማሳያችሁ። ያ ኮንሰፕቱን ነው የማሳያችሁ። ለሁሉም ራውተሮች ወይም ደግሞ ሞዴሞች ተመሳሳይ ስለሆነ ችግር የለውም ማለት ነው፣ ሀሳቡን ስለማሳያችሁ። አሁን በዚህ ቲ ሞዴም ከሆነ ኪክ ሴታፕ ውስጥ እገባለሁ። ሶ መጀመሪያ የአይፒውን ነው የማሳያችሁ። ድሮ አይፒ ይጠቀምን እንዴት እንደምንሰራ የምለውን ነው። ሶ እዚህ ጋር አሁን ኮኔክሽን ኔም እምላለ፣ ከስር ደግሞ ክሬት እምላለ። አሁን ቪፒአይ እና ቪሲአይ እሱ ላይ አሁን ክሊክ ስናደርግ በአይፒ ጊዜ 8/81 ነው የምንጠቀሙ። እሱን ክሊክ እናደርግና ከዛ ሊንክ ታይፑን የምንጠቀሙ ምንድን ነው? ሊንክ ታይፕ እዚህ ጋር ሁለት አማራጮች አሉ፣ ፒፒ እና አይፒ አለ ማለት ነው። ሶ እኛ አሁን የአይፒ ነው እያሳየኋቸው ያለውን። አይፒ የምለውን ክሊክ ስናደርግ ከዛም በኋላ እዚህ ጋር ምንድን ነው የአይፒ ታይፑ ስታቲክ ነው እንግዲህ የምንጠቀመው፣ ስታቲክ አይፒ ታይፕ ነው እና ስታቲክ ማለት ያ እራሳችን ስለምንሞላው አይፒውን። ሶ ከዛም በኋላ አይፒ አድሬስ ይላል። አይፒ አድሬስ ላይ 10 የራሳቸውን አይፒ ይሞላል። ከዛ ሰብኔት ሚክስ ይሞላል፣ ጌትዌይ ይሞላል፣ ዲኤንኤስ ይሞላል። አሁን ይሄን እንግዲህ እኛ ሁላችን የምናውቀውና ከዚህ ፊት የነበረው ይሄ ነው አይፒያችን ይሞላል። አሁን የመጣው አዲሱ ግን ፒፒኦኢ የሚባል አለ። አሁን የመጀመሪያው አይፒ ነው፣ አይፒኦኢ ነው የሚባለው። እሱም ምን ማለት ነው? አይፒ ኦቨር ኢንተርኔት ነው። አይፒ ኦቨር ኢንተርኔት ሲሆን አሁን ደግሞ አዲስ የመጣው ፒፒፒ ኦኢ ፖይንት ቱ ፖይንት ፕሮቶኮል ኦቨር ኢንተርኔት ነው የመጣው። ይሄ ምንድን ነው? ምንም አይፒ አድሬስ አያስፈልገን፣ አይፒ አድሬስ አያስፈልገን ነው ኦልሬዲ ሲስተማችን መስራት የሚችለው። ይህንን ደግሞ ሳሳያችሁ እዚህ ከላይ ቪፒአይ እና ቪሲአይ 8/81 የምለውን ስንት ላይ እናደርጋለን? 0/35 ላይ እናደርጋለን። ከዛም በኋላ ሊንክ ታይፕ የምለውን ሊንክ ታይፕን ፒፒ ፖይንት ቱ ፖይንት ፕሮቶኮል የምለውን ሳደርግ ከዛ በኋላ እዚህ ጋር ራሱ ምን ያመጣል አይታችሁ ከሆነ ይኸው ዩዘር ኔም አለ፣ ፓስወርድ አለ። አይፒ ቨርዥን ኦልሬዲ ያው ቨርዥን ፎር ነው የምንጠቀመው ስድስት ስላልጀመረ ማለት ነው። ከዛም በኋላ ፒፒ ትራንስ ታይፕ የምለው ምንድን ነው? ፒፒፒ ኦኢ የምለው ራሱ ያመጣል ማለት ነው። ይሄንን ስንጠቀም እዚህ ጋር አሁን እንደ ድሮ አይፒ መሙላት አያስፈልግም፣ ዲኤንኤስ መሙላት አያስፈልግም፣ ሰብኔት ማክስ መሙላት አያስፈልግም፣ ዲፎልት ጌትዌይ መሙላት አያስፈልግም። አሁን ዩዘር ኔም እና ፓስወርድ ብቻ ነው የምንሞላ። ዩዘርኔም እና ፓስወርድ ደግሞ ምንድን ነው? ይሄንን
ቴሌ ሄዳችሁ ዋይፋይ ስትመዘገቡ ያኔ ስትመዘገቡ ሄዳችሁ ቴሌ የሚሰጣችሁ ወይም ደግሞ በስልካችሁ ላይ የሚላክ ነው። ይሄ የራሳችሁ ብቻ ነው፣ ዩኒክ ነው። እሱ ስታስገቡ ለምሳሌ ከቴሌ መስመር ይዘረጋላችኋል። እናንተ ሞዴማችሁ ላይ ይህንን ፓስወርድ እና ዩዘርኔም ይነገራችኋል። እሱ ስትሞሉ ከዛም በኋላ ኦልሬዲ ይሰራላችኋል ማለት ነው። ሶ ልዩነቱ ይሄን ነው። ሌላና ዋነኛ ልዩነቱ ምንድን ነው? በአይፒ ኦቨር ኢንተርኔት ወይም ደግሞ አይፒ በምንጠቀምበት ሰዓት ቪላ የሚባል ነገር አለ። ቪላ የሚባል ነገር አለ፣ ቨርቹዋል ሎካል ኤሪያ ኔትወርክ ማለት ነው። ሶ ቪላን የሚለው ነገር ላይ ነው የእናንተ አይፒ ታግ የሚደረገው ወይም ደግሞ የሚገናኘው። ለምሳሌ አንድ ቪላን እንውሰድ፣ 1001 የሚባል ቪላን ካለ የሚስተር ኤክስ ደንበኛ እዛ አይፒ ላይ ከሆነ እዛ ቪላን ላይ ከሆነ ከዛ ቢቀየር አይሰራም። ሶ አይፒው ከምን ጋር የተገናኘ ነው? ከቪላን ላይ ጋር የተገናኘ ነው። ኤምሲጂ የሚባል ሲስተም አለ፣ እዛ ላይ ነው። ኤምሲጂ ወይም ደግሞ ዲስላም ወይም ደግሞ ኤሚሳም የሚባሉ ሲስተሞች አሉ፣ እዛ ላይ ነው ቪላኑ ያለው። አሁን በአሁኑ ጊዜ በፒፒኦኢ ፖይንት ቱ ፖይንት ፕሮቶኮል ኦቨር ኢንተርኔት በምኑ ደግሞ ቪላ የሚባል ነገር ይቀራል ማለት ነው። ሶ የፈለጋችሁ ቦታ ላይ ታግ ይደረጋል። ትልቁ ነገር ምንድን ነው? የዛ ሰው ዩዘር ኔም እና ፓስወርድ የምላከው በራሱ ስልክ ላይ ነው። ኦልሬዲ ሲመዘገብ ይላክለታል። በዛ መልኩ ነው ልዩነቱ ማለት ነው። ሞር ጥያቄ ካላችሁ ኮመንት ላይ ጻፍ ጻፍ አድርጉልኝ። ያልገባችሁ ነገር ካለ ኮመንት ላይ ጻፉልኝ፣ መልስላችኋለሁ። እንግዲህ ካሁን በኋላ ኦልሬዲ ቴሌ ወደዛ ነው አብዛኛው ቦታ ላይ ኦልሬዲ ዲፕሎይ አድርገዋል፣ ጀምሯል። አንዳንድ ቦታ ላይ ነው ወደ ስራ እየተገባ ነው። እና ይሄንን ይመስላል። ሀሳቡን ከወደዳችሁ ላይክ ማድረግ እንዳትረሱ። ያው ላይክ ያስፈልጋል፣ ላይክ ማድረግ እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ ማድረግ እንግዲህ አልነግራችሁም፣ ሰብስክራይብ ማድረግ እንዳትረሱ። ሰላማችሁ ይብዛ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው፣ ሰላማችሁን ያብዛ። We'll be right back.